የኢትዮጵያ ፊልም አንድ ልጅን ተነጠቀ ጥበብ ማቅ ለበሰች ታሪኩ ብርሃኑ ብዙዎቹን ወዳጆቹን በስሙ የጠሩትን ባባ ይሉታል ገና በለጋ ዕድሜው እቺን ዓለም ሳይጠግብ አድናቂዎቹም የሱን የትወና ድንቅ ችሎታ ሳይጠግቡ እንደተወደደ እንደ ጥላ አሁን ታይቶ ወደአለፈ ታሪኩ ብርሃኑ ባባ ካርባ በላይ የአማርኛ ፊልሞች ላይ በብቃት ተውኗል በልዩ ብቃቱም ከህፃን እስከ አዋቂ ወደው ተመልክተውታል የሚከውናቸውንም ገጸ ባህሪያቱንም ስናይ የአርቲስቱን ብቃት እንድናደንቅ ያስገድደናል እንደ ባላገር ሆኖ ሲሰራ ከዚያ ቀደም ሌላ ፊልም ላይ ያየነው እንዳይመስል አድርጎ ይከውናል የገጠሩን ዘዬ ከፊት ገጽታ አገላለጽ ጋር ልክም አድርጎ ተውኖታል እንደ ሰካራ ሆኖ ሲከውን አንድ ሁለት በሚለው ፊልሙ ላይ ማየት ይቻላል በጣም ልዩ አድርጎ አሳምኖ አስመልክቶናል እድሜው ገና 30ዎች ውስጥ የሆነው ታሪኩ ባደረበት ህመም በህክምና ሲረዳ ቆይቶ ከዚያ ዓለም ተለይቷል ከተወነባቸው ፊልሞች መካከል ለመጥቀስ ያህል 300 ሺህ ብላቴና እንደባል እንደባልና ሚስት እርቂሁን ጉዳዩ ህይወትና ሳቅ ከቃል በላይ ላውንደሪ ቦይ ወዶ አይሰርቁ ወፌ ቆመች ወጣደር ይዋጣልንና ሌሎች የመሳሰሉትን ቆንጆ ፊልሞችን አበርክቶልን ከዚያ ዓለም ድካም ተሰናብቷል ጨረፍታቲው ለመላው ቤተሰቦቹና ለአድናቂዎቹ መጽናናትን ይመኛል።